ሰላም ሰላም፣ ውድና የተወደዳችሁ የነፃነት ሚዲያ ቤተሰቦች፣ ወንድም እህቶቼ፣ ኢትዮጵያውያንና ኤርትራውያን ሰላማችሁ በክርስቶስ ይብዛ። እንኳን ወደ ነፃነት ሚዲያ በሰላም መጣችሁ። ነፃነት ሚዲያን ላይክ፣ ሼር፣ ኮሜንት እያደረጋችሁ አበረታቷት። ሀሳብ አስተያየታችሁ አይለይን ይላለሁ። ሰላማችሁ ብዝት ይበል። ላይክ፣ ሼር፣ ኮሜንት ለምታደርጉልኝ እግዚአብሔር ያክብርልኝ፣ ክብር ይስጥልኝ ይላለሁ። ውድና የተከበራችሁ ቤተሰቦች በድጋሚ እንኳን ደህና መጣችሁ እያልኩኝ ዛሬ ይዤላችሁ የመጣሁትኝ ያው እህቴን ለማመስገን እና እህቴን በቃ እወድሻለሁ ለማለት ነው ማለት ነው ዛሬ የመጣሁት ማለት ነው። እና ለእሷ የሚሆን አጠር ያለች ግጥም አዘጋጅቼ በግጥም መልኩ ላመሰግናትኝ እና መውደድ ልነግራት ነው ማለት ነው። በመጀመሪያ የኔ መልካም እህት እግዚአብሔር አምላክ ባለሽበት ይጠብቅሽ። ከምንም በላይ በጣም ነው የምወደሽ፣ እጅግ በጣም ነው የማከብርሽ። ይህንንም አንቺ ታውቂያለሽ ማለት ነው። ያ አልሚ ማለት መጀመሪያ ዩቲዩብ ላይ እንደከፈትኩ አዲስ ነበርኩኝ እና ዞር ዞር ስል መቼም መዞር እንወዳለን። ዞር ዞር ስል ከሆነ ቦታ አርፋለሁ። እዛ ቤት ያገኘኋት እዛ ቤት ብዙ ወንድሞቼ እህቶችን አፍርቻለሁ። ወንድሞቼ የምወዳቸው ማክበራቸው በጣም ለእኔ ብርታት የነበሩኝ አበረታቾች የነበሩኝ እንድናገር ሁሉ ያገዙ ናቸው ነው እውነት ለመናገር። አልሚ ማለት እዛ አዲስ በነበርኩበት ሰዓት ድምጿን ስሰማት የወደድኳት የማከብራት የምወዳት እህቴ ናት። እኔ እህት ሆንሻለሁ፣ እህት የለኝ ስትል እህት ሆንሻለሁ ብዬ እህትነት ያው መወለድ ቋንቋ ነው አይደል? ከተወለደ የተዋደደ ይባላል። ምን ደግሞ እህት አለም የኔ አልሚዬ፣ የኔ ውድ፣ የማከብርሽ የምወድሽ እህቴ አልኳት ማለት ነው። እናም እኔ ብዙ ጊዜ ላይ በላይ ከፍ በምልበት ሰዓት ድምቀቶቼ ቤቴን እስከ 5 ሰዓት በላይ እዛም በላይ ላይ በላይ የምቆይ የነበረው በእነሱ ነበር ማለት ነው። እና ወንድሞቼ በጣም ወዳቸው ወንድሜ ማለ አልሚዬ ታውቃለች ስም ያቀን የሰማ ከሆነ ማለት ነው። በጣም ለእኔ ከምንም በላይ እውነት ነው የምላቸው ቃል የለኝም እነሱን የማመሰግንበት ማለት ነው። በላይክ በሸር በቃ በሀሳብ አብረው የነበሩ ወንድሞቼ እህቶቼ ናቸው። እና አልሚዬ የኔ ውድ እህት ማለት ነው ባለሽበት እግዚአብሔር ይጠብቅሽ። በክርስቶስ ፍቅር በጣም ነው የምወድሽ እጅግ በጣም ማለት ነው። ምናልባት አሁን ላይ ነገሮች አልተመቻቸው ሆኖ ትንሽ እንደ በፊቱ አይደለ ሊሆን ይችላል፣ ግን ሁሌም በልቤ አንቺ ሁሌም በልቤ ነሽ ማለት ነው። እናም እኔ በፊት ላይ ብላይ ስገባ ብዙውን ጊዜ በሚት ነው ሚት ነው ማደርግ የነበረው ብዙ ማውራት እንደዚህ አላወራም ነበር። እና ቤቴን እንዳይቀዘቅዝ ቤቴን እያሟሟ ቋይዞሽ እያሉ ከጎን የነበሩ እህቶቼ ናቸው ማለት ነው። እና አልሚዬ የኔ ውድ፣ እንደውም ሌሎቻችሁ እህቶቼ ምናልባት ስማችሁን አልጠቀስኩ ሊሆን ይችላል እንጂ ብዙ ብዙ አሉ ወንድሞቼ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። በያላችሁበት እግዚአብሔር ይጠብቃችሁ፣ መልካምነታችሁ እስከ ፍጻሜው ይሁን። በመካከል ምናልባት አንዳንድ ነገሮች ሊፈጠሩ ይችላሉ፣ ግን መውደድ ከምንም በላይ ፍቅሩ ይበልጣል እና ምንም አይነት ነገር ቢፈጠር በመካከላችሁ ወይም በመካከላችን ምንም አይነት ክፍተት እንዳንሰጥ እየፈለገውን ያክል ቢፈጠር እላለሁኝ። የሰው ልጅ ከምንም በላይ
ፍቅር ነው እና መተማመን ነው። በክርስቶስ ፍቅር ወድሻለሁ፣ የኔ ውድ፣ የኔ መልካም፣ የኔ አልሜ ማለት ነው። የኔ ስስት ማለት ነው። ስስት የሚለው በነገራችን ላይ ስስት የወለደችልኝ እሷ ናት ማለት ነው። እኔ ደግሞ የኔ አልሜ አልኳትኝና በጣም ነው የማወዳት፣ በጣም ነው የማከብራት። ሁሌም ሁሌም ዛሬም ነገም ምናልባት አውቂ ሰው ነኝ እና ያው እኔ እንደኔ የማይሆነው ቸሩ መድኃኒዓለም ደግሞ እሱ ይውደድሽ የኔ መልካም ባለሽበት እግዚአብሔር ይጠብቅሽ እያልኩኝ አጠር ያለሽ ግጥም በኮልታፋ እኔ በኮልታፋ ትሽ የተዘጋጀ አለ ማለት ነው። እሷ ልጋብዛችሁ። እህቴ ልዩ ናት። እየሰማችሁ ነው አይደል? እየሰማን ነው ካላላችሁ አላነብም። እሺ፣ እህቴ ልዩ ናት። እሷ ማለት እኮ ጸባዬ ከቁም ነገር አሟልቶ ያደላት ተወዳጇ እህቴ፣ እሷ እኮ ልዩ ናት። አልሚዬ እየሰማሽ ነው? እየሰማሽ ነው ብዬ ተስፋ አደርጋለሁ። ባትሰሚውም እንኳ በኋላ ትሰሚዋለሽ። እሺ፣ ቀና አስተሳሰብሽ፣ ግሩም ነው ጸባይሽ። የኔ ውድ እህቴ አንቺ ትለያለሽ፣ እንዲሁ ወድጄሽ ሳላይሽ ቀርቤ፣ ለካም እውነት ነበር የነገረኝ ልቤ። እህቴ እህቴ ብትሆን ብዬ ተመኝቼ፣ አንቺን አለሽ አንቺ አለሽ ሁልጊዜ በልቤ አከብርቼ፣ ሁሌም ወድሻለሁ የኔ ውድ እህቴ። ልቤ የነገረኝ ውደጃትም ያለኝ ልክ ነው በእውነት፣ አንቺን የመሰለ አገኘሁኝ እህት። እኔ እኮ የዛኔ አንቺ የኔ አለሜ እያልኩ አልኩና በገዛ ፈቃዴ ስምሽን ሰይሜ፣ እውነት አለም ነሽ፣ እውነትም አለም ነሽ እህቴ ነሽ ደሜ፣ የኔዋ ውቤ፣ የኔዋ ድምቀቴ። ጸባይሽ ግሩም ነው፣ እውነትም ግሩም ነው። የሰውን ፍላጎት ቶሎ የሚረዳው ሁሉ እንዳመጣጡ የሚሸነግለው፣ እውነትም ልዩ ነሽ አንቺ ትለያለሽ። እህበየን ያለም ልንገርሽ ምስጢር፣ እኔ ወድሻለሁ ያለ ምንም ጥርጥር። ይህንን እንዳትረሽ የኔ ውብ ነገር፣ ውዴ፣ የኔ ውድ፣ የኔ አለም፣ የኔ አለሜ። ጎሽ አቤት አልሽ አይደል? የኔው አደር ባባ፣ እኔ ወድሻለሁ ደግሞም ደጋግሜም ደግሞም ደጋግሜም። የኔ ውድ አለሜ፣ ሁሌም በልቤ ውስጥ የማብሰለስልሽ፣ አንቺ በእኔ ውስጥ ትልቅ ቦታ አለሽ። የኔ ልዩ የምወድሽ እህቴ፣ እግዚአብሔር ፈቅዶልሽ እቅድሽ ሞልቶልሽ እንዳይ ነው ምኞቴ። ባለሽበት ቦታ አምላክ ይጠብቅሽ፣ በፊትም በኋላም ድንግል አትለይሽ። ከደስታ በቀር ከፍቶሽ ስታይሽ፣ እወድሻለሁ የኔ ውብ፣ እወድሻለሁ የኔ አለም፣ እወድሻለሁ የኔ ጸባይ ሰናይ፣ የኔ ውድ እህቴ። ባለሽበት ቦታ አምላክ ይጠብቅሽ። የኔ ውድ፣ የኔ ስስት፣ የኔ አልሚዬ፣ እወድሻለሁ፣ አከብርሻለሁ። ያው እንግዲህ መዳሜ ገብታለች ከመሀል ማለት ነው። ያው ሰላም ለማለት ያክል ነው የገባችው ማለት ነው። ወቸም ያው ታውቁታላችሁ ነው። በቃ መዳምንም አመስግኝልኝ ማለት ነው። ላመስግንልሽ ነው የሚባለው። እና ውድና የተከበራችሁ የነጽ ሚዲያ ቤተሰቦች ሁላችሁም ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ ላይክ ሼር አድርጉ፣ አበረታቱኝ። በክርስቶስ ፍቅር እወዳችኋለሁ። ውድ ሀገሬ ልጆች ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ እንዲሁም ለሕዝቦቿ ይሁን። ሰላሙን ፍቅሩን ያድለን እላለሁኝ። ሰላማችሁ ይብዛልኝ። በያላችሁበት እግዚአብሔር ይጠብቃችሁ።